ቸርነትህ ልከሌለው ደግነትህ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኖሮኛል ቸርነትህ ልከሌለው ደግነትህ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝች ዛሬም ለእኔ ተዘርግታ ባጢአት ርቄን እንዳልኳት አስረኸኛል በውለታ። ደግሞ ሲወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ ጌታዬ ፍቅር እኮ ዓለምን ያስንቃል። ሰላም ሰላም፣ ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክሳውያን በሙሉ እንኳን ለመላእክት አለቃ ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። መልክአ ቅዱስ ሚካኤል ለዝክረ ስምከ ሚካኤል ሆይ የያሬድ ልጅ ሄኖክ እንደጻፈው ከልዑል ስም አጠራርህ ጋር ለተባበረ ስም አጠራርህ ሰላም እልሃለሁ። የእግዚአብሔር የምክሩ አበጋዝ ወይ የተቸገሩትን የተጨነቁትን ዘወትር እንደምትረዳቸው ሁሉ እኔንም ለመርዳት ክንፍህን ዘርግተህ ፈጥነ ድረስልኝ። ለስርዓተ ርእስከ ሚካኤል ሆይ ከፈጣሪ በቀር ስነ ባህሪውን ማንም ተመራምሮ ለማይደርስበት ነበልባላዊ ስርዓተ ርእስህ ሰላም እልሃለሁ። የእግዚአብሔር ባለሟል ሆይ በእግዚአብሔር ፊት በጎ ማዛን ያለውን መሰዋት የምታሰርግ አንተ ሚካኤል ነህና ከሐዘንና ከልቅሶ የተነሳ እኔን አገልጋይህን እርጅና እንዳይጫነኝ ሰውነቴ ባዘነችና በተከዘች ጊዜ ልቦናዬን ታረጋጋ ዘንድ ፈጥነ ድረስላት። ለእርስከ ሚካኤል ሆይ መብረቅን ለተጎናጸፈ መላካዊ ረቂቅ ርስህ ሰላም እልሃለሁ። ተፈጥሯቸው ከእሳት የሆነ የሰማያውያን የመላክ ሰራዊት አለቃቸው የምትሆን ሚካኤል ሆይ በኃጢአት ተሰነካክዬ ወድቄ እንዳልፍ ገመገም አንተን ድጋፍ አድርጌሃለሁና ፍጹም የማዳንህን ትግድና በእኔ ላይ ትገልጽ ዘንድ በስተቀኝ ቆመሃለሁልሽ በለኝ እንጂ በሩቅ ሆነህ አትመልከተኝ። ለገጽከ ሚካኤል ሆይ መሬትና ውሃ ያልተቀላቀለበት ከነፋስና ከእሳት ብቻ ለተፈጠረው መላእካዊ ገጽታህ ሰላም እልሃለሁ። የምሕረት መልአክ ሆይ የሊባኖስ ዛፎች በአጽቃቸው ታጅበው በልምላሜያቸው አሸብርቀው እንደታዩ ልመናዬን በማቅረብበት ጊዜ ሁሉ መጪውን ዘመኔን በክንፍ ረድኤት ተንከባክበ በቸርነት ጌጥ አስጊጠኝ። ለቀራንብቲከ ሚካኤል ሆይ ያገላለጥ እንቅስቃሴያቸው የቸርነት የዋህነት ለሆነ ቀናብርትህ ሰላም እልሃለሁ። የእግዚአብሔር የቸርነቱ ጉዳይ አስፈጻሚ ሚካኤል ሆይ ችግረኞችን ለመርዳት በሁሉ ቦታ የምትገኝ አንተ ነህና የተለመደውን ቸርነትህን በልብ ያወጣለሁ አወርዳለሁ። ስለዚህም ትግድናህን ተስፋ አደርጋለሁ። ለአይነቲከ ሚካኤል ሆይ ለሰው ልጅ ቅርታን ለማስገኘት ወደ ልዑል እግዚአብሔር አሸቅበው ለሚማልዱ አይኖችህ ሰላምታ ይገባል። ሚካኤል ሆይ በጥላት ተማርከው ለሚጨነቁትና ለሚሰቃዩት አስጠባቃቸው አንተ ነህና በእኔ ላይ የሚተበትቡትን የጥላቶችን የምክር መረብ በጣጥህ ጣልልኝ። ነፍሴንም ስጋዬንም ለአንተ አደራ ሰጥቻለሁና። ላዛኒከ ሚካኤል ሆይ የችግረኛውን ሁሉ ጸሎት ፈጥነው ለሚሰሙ እዝኖችህ ሰላምታ ይገባል። የይቅርታ መልአክ ሆይ ችግሬን አቅልልልኝ፣ ጭንቀቴን አስወግድልኝ፣ ምክርህን ትለግሰኝ፣ ጥበብህንም ታስተምረኝ ዘንድ አባት እንዳደረግኩ አንተም ልጅ አድርገኝ። ለመላእክቲከ ሚካኤል ሆይ ፈጽሞ የሚያንጸባርቅ የፈገግታን ሽቶ ጠለረበበባቸው ጉንጮችህ ሰላምታ ይገባል። መሰልቸት የሌለብህ መልአክ ሆይ የተለመደው ቸርነትህን አታጓርልብኝ። በችግር ጊዜ በትምህርተ መስቀል እጅን አመሰቃቀዬ በምጸልይበት ጊዜ ትረዳኝ ዘንድ ፈጥነ ድረስልኝ እንጂ። ለአናፊከ ሚካኤል ሆይ
ካህናት ሰማይ ሱራፊል ካንተ ጋራ መስዋዕትን በሚያቀርቡ ጊዜ የጸራርያምን መዓዛ ለተመሉ አናፍህ ሰላምታ ይገባል። ቸር ጠባቂ መልአክ ሆይ የነገድ እስራኤል ያዕቆብ ጠባቂ አንተነህና ጓደኞች መላእክትን እኔን አገልጋይህን ኑ ወዳጀን ጎብኙ ብለህ ጋብዛቸው። በአንዱ ፍቅር ሌላው ይሳባልና ለከናፈሪከ ሚካኤል ሆይ የሰማያውያን ንጉሥ የክርስቶስን የምስጋና ቃል ከመናገር ችልታና ዝምታ ለሌለባቸው ከናፈርህ ሰላምታ ይገባል። ተወዳጁ መልአክ ሆይ የምስጋና ድምፅ ቃና ያማረ የተወደደ ነውና የውዳሴ መታሰቢያ የወርቅ ማርዳ ይሁነኝ። ጽና ፍቅርህም ከማር ከወተት ይልቅ ጥሞኛልና። ላፉከ ሚካኤል ሆይ ዳንኤል በአምሳለ አናብስት ምሳሌ ያየውን ስውሩን ራእይ አብራርቶና ግልጥልጥ አድርጎ ለተረጎመለት አንድ ናጥ ሰላምታ ይገባል። የሰላም መልአክ ሆይ የምስጋናን መስዋዕት የምታዘጋጅ አንተነህና ጥላት ዳቢሎስ ተረማምዶ በእደ ጻረ ሞት እንዳያፍነን በአፌ ላይ ጥበቃህን አጠንክር። ለአስናኒከ ሚካኤል ሆይ መሰበር መጠረት ለማያገኛቸው ረቂቅ አስናኖችህ ሰላም እልሃለሁ። ረዳቴ መልአክ ሆይ በባህር ውስጥ ለሚንቀሳቀሱ በየብስ ላይ ለሚመላለሱ ፍጥረታት ሁሉ ረዳታቸው አንተ ነህ። ስለዚህም ኢየሱስ ክርስቶስ በመሰዊያው ላይ ካህን አድርጎ ሾሞሃልና አንተ ቄሲቱ ሚካኤል ለእኔ ለአገልጋይህ ምሕረትን ትለምን ዘንድ ተገቢ ነው። ለልሳንከ ሚካኤል ሆይ ስለ ሙሴ ሥጋ ከዳቢሎስ ጋር ክርክር በተደረገ ጊዜ የዘለፋ ቃልን ላልተናገረ አንደበትህ ሰላም እልሃለሁ። ክብሩ መልአክ ሆይ ክብርህ ከመላእክት ሁሉ ክብር ከፍ ያለ ነውና በስነ ስዕል ፊት ቁሜ ልመናዬን በማቀርብበት ጊዜ ሁሉ አይዞህ አለሁልህ በማለት ፈጥነ ድረስል ፈጥነህ ድምፅህን አሰማኝ። ለቃልከ ሚካኤል ሆይ የጸራርያምን የምስጋና ጠፍር አልፎ እስከሚሄድ ከፍታ ላለው ኃይለ ቃልህ ሰላም እልሃለሁ። ተራዲው መልአክ ሆይ ብስጭትና ፈተና ደርሰውብኝ ወደ አንተ በማመለክትበት ጊዜ ወዳጅ ለወዳጁ ለችግሩ እንደሚደርስለት ወዳጅህን ለመርዳት ተፋጠን እንጂ የቸርነትህን በር አትዝጋብኝ። ለስተንፋስከ ሚካኤል ሆይ የነፍስ ቁስለኞችን ለማዳን መድኃኒት ፈውስ ነፍ ለሚለው እስትንፋስህ ሰላም እልሃለሁ። ድል አድራጊው መልአክ ሆይ ያ የቀድሞው አመፀኛው አውሬ ዳቢሎስ የጥንት ተንኮሉን ሊተው አልቻለምና የጦር መሳሪያን ታጥቀህ መጥተህ ድምጥማጡን አጥፈው። ለጉራከ ሚካኤል ሆይ ድምፅ ጉርናህ በጸራርያም እስኪሞላ ድረስ የምስጋና ቃል ለሚያስተጋባው ጉራህ ሰላም እልሃለሁ። ትጉህ መልአክ ሆይ በምርኮ ላይ ሆነው ለሚጨነቁት የምትደርስላቸው አንተ ነህና ወደ አንተ በሚማልዱበት ጊዜ ፈጥነህ ሰላምን ስጠኝ እንጂ ዛሬ ነገ እንዳትለኝ ይማለድሃለሁ። ለክሳዲከ ሚካኤል ሆይ ከእንቁ ባህሪ ይልቅ የሚያስደንቅ የስነ ተፈጥሮ ሀብል ላጠለቀ ክሳዲህ ሰላም እልሃለሁ። ሩህሩህ ሚካኤል ሆይ አዝማናትን በየክፍላቸው ጽፈህ የምታዘጋጅ ነህ። የህዝብን ኃጢአት ለማቃለል ለካህን ስልጣን ተሰጥቶሃልና በአማላጅነትህ መሰዋት ቁርባንን ኃጢአቴን አቅለልልኝ። ለመተክፈትከ ሚካኤል ሆይ የብርሃን ልብስ ተክህኖ ለተጎናጸፈ መተክፈትህ ሰላም እልሃለሁ። ፈጥኖ ደራሹ መልአክ ሆይ የሰውን ልጅ ለመርዳትና ለማዳን የእግዚአብሔር ልዩ መልእክተኛ ነህና አራሽ ገበሬ ወይፈኑን በቀንበር እንዲያቀና የጥላቴን ትከሻ በማት ቀንበር ቅጠው፣ ጀርባውንም በመቅሰፍት ጅራፍ ግረፈው። ለአክናፊከ ሚካኤል ሆይ ለይቅርታና ለቸርነት ረበው ለሚታዩ እሳታውያን አክናፎችህ ሰላም እልሃለሁ። የልውላኖች ልውል ሆይ እግዚአብሔር ኃይሉን የሚገልጽብህ የኃይል መልአክ ነህና የረዴትህን ኃይል ከኔ አታርቅ። ይህ ካልሆነ ግን ጥላቶች እሰይ እሰይ አይመስሉ መስሎ ይሆኑ ሆኖ አይሆኑ ሆኖ አየነው እያሉ ይሳለቁብኛልና። ለአከናፈሪከ ሚካኤል ሆይ እንደ ፀሐይ ስነ ጸዳል የሚያንጸባርቁ በሰማይ ላይ ለሚንበለበሉ አክናፎችህ ሰላም እልሃለሁ። የእግዚአብሔር ልዩ መልእክተኛ ሚካኤል ሆይ ከላይ ከሰማይ ተመልክተህ በምትመጣበት ጊዜ ሁሉ በሲኦል የሚኖሩ ጉዞተኞች ሚካኤል ሆይ መጣልን ደረሰልን እያሉ ደስታቸውን ይገልጻሉ።
ለአክናፊከ ሚካኤል ሆይ የፍጥረታት ሁሉ መጠለያ ለሆኑ አክናፎች ሰላም እልሃለሁ። ክቡር የሰማያውያን ካህናት አለቃ ሆይ ከዕለት እስኪታደነን ከጥፋትም ሁሉ ሰውረን። ለዘባንከ ሚካኤል ሆይ ሳታውያን ልብስ ተክህን ወተጎናጽፎ ነጸብራቃውያን ሞጣሃተ ለደረበ ዘባንህም ሰላም እልሃለሁ። የምረት አማላጅ ወይ የስንዴ አዝመራ ያይደል በአንደበቴ በከንፈር የምስጋና አቀርብልሃለሁና ጥቂቱን የምስጋና እጅ መንሻ ሳታቃልል ተቀበል። ለእንግዲያከ ሚካኤል ሆይ የሳርና ቅጠል ተክል የዛፍ ጥላ ካለበት ያይደል እግዚአብሔር ቸርነት ካለበት ለማሰማራት የልውል በጎች መምናንን ለተሸከመ እንግዲያህ ሰላም እልሃለሁ። ሁል ጊዜ በፈጣሪ ፊት የምትቆም የአምላክ ባለሟል ሆይ እኔን ባሪያህን በጸሎትህ ከማሰብ አትርሳኝ። ወዳጅ ወዳጁን ይረሳ ዘንድ አይቻለውምና። ለሕንጸትከ ሚካኤል ሆይ እግዚአብሔር ወዶ የሚቀበለውን የቅዱሳንን ጸሎት በቅፉ ለታቀፈ ሕንጽህ ሰላም እልሃለሁ። ክብሩ መልአክ ሆይ የአላፍ መላእክት መስፍናቸው አንተነህና በችግር ጊዜ ተረዳይ ዘንድ በአየር ላይ እንደሚበርን ስር በሁለት ክንፎችህ እየበረርክ ድረስልኝ። ለአጻዊከ ሚካኤል ሆይ የመብረቅ መስቀል ምልክት ያለበትን ብትረ ወርቅ ለጨበጡ እጆችህ ሰላም እልሃለሁ። ሊቀ መላእክት ሆይ በገዳመ ረሃማ የምትኖር የዋህ እርግብ ዋኖስ ወይም ዋልያ አንተነህና የሕፃናት እድገት በነጋው እንደሚጨምር ጽድቅህ በእኔ ባሪያህ ላይ እድገቷን ታሳይ ትግለጽ። ለመዛርትከ ሚካኤል ሆይ ባልቴቶችና ድሃ አደጎች ተፍገምግመው እንዳይወድቁ ድጋፍ ለምትሆናቸው መዛርትህ ሰላም እልሃለሁ። ረዳቴ መልአክ ሆይ ለሰማያዊው ሀገር የሀብቷ ግምጃ ቤት አንተነህና ነገ የሚሆነውን ነገር ስለማላውቅ በዛሬው ዕለት የምለምንህን ተገቢ ድርሻን ስጠኝ። ለኩርናአከ ሚካኤል ሆይ ለነበልባላዊ እጅህ መገጣጠሚያ ለሆነው ኩርናህ ሰላም እልሃለሁ። ቅዱስ መልአክ ሆይ የእግዚአብሔር የመልእክቱ ጉዳይ አስፈጻሚ አንተነህ። ከጭንቀት የተነሳ ነፍስና ስጋዬ በታወኩ ጊዜ ጓደኛ ጓደኛውን እንዲረዳ እኔን ባሪያህን ትረዳኝ ዘንድ ወደ አንተም አጸናለሁ። ለእመትከ ሚካኤል ሆይ በመርፌና በክር የሚሰፋ ልብስ ሳይሆን የተራዲነት ልብስ ጥምር እየመጠነ ለሚያጎናጽፈው ረቂቅ እንዲህ ሰላም እልሃለሁ። ተራዲው መልአክ ሆይ አቤቱ ታድነኝ ዘንድ ፍቃድህን ለመጠየቅ ወደ አንተ ድምፄን አሰምቼ እማልዳለሁ። እኔን አገልጋይህን ተግተህ አድነኝ፣ ማንኛውም ሁሉ ወገኑን ለማዳን ይተጋልና። ለረሃከ ሚካኤል ሆይ የማይታበለውን የቃል ኪዳን ማህተም ለጨበጠ እጅህ መዳፍህ ሰላም እልሃለሁ። ረቂቁ መልአክ ሆይ ነበልባላዊ በሆነ መልካም መዓዛ ባለው በጻዳ ጾፍ እመስልሃለሁና መዓዛው የጣፈጠ ሽቶን ቅባኝ። ብዙዎች ብዙ ለማከማቸት ይፈልጋሉ፣ እኔ ግን ከቸርነት ጥቂት ድርሻ ብቻ ነውና የምፈልገው። ለአጻባዊከ ሚካኤል ሆይ በትጉሃን እረኞች ትጋት የተነሳ ደቂቅ አበግአ በበረከቱ ጊዜ መጽሐፍትን ላዘጋጁ ጣቶችህ ሰላም እልሃለሁ። ጠባቂው መልአክ ሆይ የነገስታት ንጉሥ የሚሆን የእግዚአብሔር የምስዋዕቱ ካህን ነህና በሚሄድበት ጎዳና በሰላም እራመድ ዘንድ በጥበብ የበለጸጉ ጣቶችህ ለእግሮች የህይወት ጫማን ያዘጋጁልኝ ለአጻፍራ ያዲክ ሚካኤል ሆይ እንደ ልብስ የራስ ወርቅ ቀጽላ በአርስተ አጽባህ ላይ ለሚያንጸባርቁ አጻፍሮችህ ሰላም እልሃለሁ። ፈጥኖ ደራሹ ሆይ ከወራሪ ጥላት ታድና ዘንድ ሰውነቴ እንደ ህሌና ሆነ ወደ አንተ ዘርግታ ትማልድ ያለችና ነፍሴን የረዳትሽ መልአክ እኔ ነኝ፣ አይዞሽ ደረስኩልሽ በላት። ሰላም እብለ ለዘአዚአኩ ገቦ ሚካኤል ሆይ በነበልባላዊ ክንፍ ለተከበበው መልአካዊ ጎንህ ሰላም እልሃለሁ። ክብሩ መልአክ ሆይ
ክብርህ ተነግሮ የማያልቅ እጹብ ድንቅ ነው። እኔ አገልጋዬ ከምስጋናህ ምንጭ ጠጥቼ እረካ ዘንድ በጥላ ስር ተጠልዬ መኖርን እፈቅዳለሁ። ለከርስከ ሚካኤል ሆይ እንደማይጎድል የምንጭ ውሃ ቀና መንፈስ ለተከማቸበት ሆድህ ሰላም እልሃለሁ። ሰማያዊ ካህን ሆይ በሰባተኛው ሰማይ የመሰዊያ አዳራሽ ቆመህ በጸሎት ኃጢአቴን ታስተሰሪ ዘንድ እኔ አገልጋይ ካህኑ ሚካኤል እያልኩ እማጸንሃለሁ። ለልብከ ሚካኤል ሆይ ቂም በቀል የሌለበት የርኅራሄና የየዋህነት መዝገብ ለሆነ ልቦናህ ሰላም እልሃለሁ። የሰማያውያን ኃያላት አለቃ ሚካኤል ሆይ የእስራኤል ልጆች ባህሩን ከፍለህ በባህር መካከል እንዳሳለፍካቸው እኔንም አገልጋይን ከስውር ወጥመድ ሰውረህ በሰላም አሳልፈኝ። ለኩላያትከ ሚካኤል ሆይ በውስጣት የገባዋት አማክሎ አስተካክሎ እግዚአብሔር ለፈጠረው ለማይዳሰሰው ኩላያትህ ሰላም እልሃለሁ። ኃይሉ መልአክ ሆይ ኃይልህን የሰው ኃይል ሊተካከለው አይችልምና እንግደለው እናጥፈው የሚሉትን ጥላቶችን ጸጋግ ጭጋግ በቀላቀለ አውሎ ነፋስ በታትነህ ከገጽ ምድር አጥፋቸው። ለህሌናከ ሚካኤል ሆይ ከይቅርታና ምሕረት በታች ከይቅርታና ምሕረት ብቻ በስተቀር ጥፋትንና ተንኮልን ለማያስብ ህሌናህ ሰላም እልሃለሁ። ፈጣኑ መልአክ ሆይ አስቀድሞ የተጣላህን በቀል ባለመርሳት ጋሻን አንሳ። ነበልባላዊ ሰይፍህንም በጥላቴ በዲያብሎስ ላይ መዘህ ተነሳነስበት። ለአጻባዊ ከሚካኤል ሆይ ተፈጥሯቸው ከነደሳት ለሆነ ጣቶችህ ሰላም እልሃለሁ። ኃይሉ መልአክ ሆይ ኃይል ሰማያውያን የተቀዳጀነህና በፍጹም ረዴት ከጥፋት ድን ዘንድ ከቀድሞ ጀምሮ ከነበረ ከቅጽረ ጾለትህ ሰውነቴን አስጠጋ። ደካማም ቢሆን ብርቱ ጽኑ ቢሆን ኃይልህ ያድናልና ኃይልህ ያድናልና። ለአጻፍራ እግርከ ሚካኤል ሆይ የሰውን ልጅ ለመርዳት በእርዳታ ጎዳና በሚፋጠኑበት ጊዜ እንቅፋት እብነ ለማያደናቅፋቸው ለእግር አጻፍራህ ሰላም እልሃለሁ። ትጉ መልአክ ሆይ በአካል ሶስት በመለኮት አንድ ለሚሆን አምላክ አርምሞ ጽርዓተ ሳይኖርብህ ምስጋና ታቀርባለህ። ስለዚህም በዚህ ዓለም በምኖርበት ጊዜ ሁሉ እምነቴ ባንተ ላይ ስለሆነ ችላ አትበለኝ። ከሰው ወገን ማንም ቢሆን ወገኑን ችላ አይልምና። ለነዋዬ ውስጥከ ሚካኤል ሆይ መጎናጸፊያው ነበልባላዊ ህዋስ ከእርስህ ለሆነ ነዋዬ ውስጥህ ሰላም እልሃለሁ። ክብሩ መልአክ ሆይ የእግዚአብሔር የትእዛዙ አስተላላፊ አዋጅ ነጋሪ አንተ ነህ እኮ። እኔን አገልጋይን ከሞት ኃጢአት አድነኝ። ያለመጠራጠር አንተን ያመነ ሁሉ የፈለገውን ሳያገኝ ተስፋ በመቁረጥ አዝኖ ተክዞ ይሄድ የለምና። ለህንብርትከ ሚካኤል ሆይ መብረቅ የተዋህደው ረቂቅ የሆነ ለማይዳሰስ ህንብርትህ ሰላም እልሃለሁ። ለጋሱ መልአክ ሆይ በነጋ በጠባ ትኩስ መናን በማዝነብ የእስራኤል ልጆችን በበረሃ እንደመገብካቸው እኔንም ባሪያህን እውነተኛውን ህብስት ህይወት መግበኝ። ለሐቃዋከ ሚካኤል ሆይ መብረቅን በተመላ የነጸብራቅ ዝናር ለታጠቀ ወገብህ ሰላም እልሃለሁ። ታጋሹ መልአክ ሆይ ከማት የራክ የምረት አማላጅ ነህና ስነ ገጽህ ነጸብራቅ ጥቂት ብልጭ አድርግና የነፍሴን የብርድ ቅዝቃዜ በላቦቱ ሞቅ አድርግላት። ለአቃዋያጽከ ሚካኤል ሆይ ጠቢበ ጠቢባን የተባለ አምላክ በወርቅ ዙፋን ላይ እንደ አምድ አስተካክሎ ያቆማቸው አጽኖና አድኖ የሌለባቸው አቃዋያጽህ ሰላም እልሃለሁ። የህይወት ጎዳና መሪ ሆይ እስራኤልን በባህር መካከል መንገድ ጠርገህ ከፍተህ ያሳለፍክ አንተ ነህና ከባዱን የኃጢአት ሸክም ከላይ ታወርድልኝ ዘንድ በክንፍህ እየበረርክ ድረስልኝ። ለአብራኪከ ሚካኤል ሆይ የሰውን ልጅ ኃጢአት ስለማስተሰረይ ወደ ፈጣሪ በስጊድ ለሚማልዱ አብራክህ ሰላም እልሃለሁ። የሁሉ ጠባቂ ሆይ ባህሪው ባለ ጥበብ ዓለምን የፈጠረ የእግዚአብሔር ልዩ መልእክተኛ ነህና የራሄልንና የልያን ልጆች ከእነሱ ባለመለየት ለአርባ ዘመን እንደጠየካቸው
እንዴ ጠበካቸው? እኔን አገልጋይህን በጥላቶቼ እንዳልቅበዘበዝ ከእኔ ሳትለይ ጠብቀኝ። ለአግራሪከ ሚካኤል ሆይ የተገፉትን የተከፉትን ለመጎብኘት በንፋሰ ሰረገላ ለሚሮጡ እግሮችህ ሰላም እልሃለሁ። ቅንነት ያለህ መልአክ ሆይ ከአመፃ ከተንኮል ንጹሕ ልብ የዋሃ ነህና እግሮቼን ከስህተት ጎዳና ጠብቀህ ወደ ጽድቅ ጎዳና ምራኝ። የሕይወትን ፍሬ ለመብላትም አብቃኝ። ለሰኮናዊ ከሚካኤል ሆይ በስህተት ጎዳና ለማይጓዙ ሁለቱ ሰኮናዊ ሰላም እልሃለሁ። ቀልጣፈው መልአክ ሆይ ስጋዊ ደማዊን ፍጡር ለመርዳት ፈጣን ነህና የሕይወቴን ትርፍ ተንከባክቤ እኖርባት ዘንድ በቸርነት ጥላ ስር አስቀምጠህ ጠብቀኝ። ለመካሄድከ ሚካኤል ሆይ የሕይወትን የእሳት ግለት ለተጫማ መካሄድህ ሰላም እልሃለሁ። ዋነተኛው መልአክ ሆይ ባሕረ እሳትን እየቀዘፍክ ማዕበሉን ጸጥ በማድረግ ነፍሳትን የምታሻግር አንተ ነህና መልካሙን ድምፅህን ለመስማት ጆሮህን ትከፍትላት ዘንድ በጥቡኡ ልቦና ሆኖ የሚለምንህን ሁሉ እዝነ ልቦናውን ክፈትለት። ለጸባዊ ከሚካኤል ሆይ ተፈጥሯቸው ከነደ እሳት ለሆነ ጣቶችህ ሰላም እልሃለሁ። አያሉ መልአክ ሆይ ኃይል ሰማያዊ የተቀዳጀህነና በፍጹም ረዴትህ ከጥፋት ድን ዘንድ ከቀድሞ ጀምሮ ከነበረ ከቅጽረ ጾለትህ ሰውነቴን አስጠጋለሁ። አንተን የተጠጋ ደካማም ቢሆን ብርቱ ጽኑ በሚሆን ኃይልህ ይድናልና። ለአጻፍራ እግርከ ሚካኤል ሆይ የሰውን ልጅ ለመርዳት በእርዳታ ጎዳና በሚፋጠኑበት ጊዜ እንቅፋት ለማያደናቅፋቸው ለእግርህ አጻፍረ ሰላም እልሃለሁ። ትጉህ መልአክ ሆይ በአካል ሰዎች በመለኮት አንድ ለሚሆን አምላክ አርምሞ ጽራተ ሳይኖርብህ ምስጋና ታቀርባለህ። ስለዚህም በዚህ ዓለም በምኖርበት ጊዜ ሁሉ እምነቴ ባንተ ላይ ስለሆነ ችላ አትበለኝ። ከሰው ወገን ማንም ቢሆን ወገኑን ችላ አይልምና። ለቆመ ከሚካኤል ሆይ በጸራሪያም አደባባይ እንደ ዝግባ ዛፍ ለምልሞ ለሚታየው አካለ ቁመህ ሰላም እልሃለሁ። ሩኅሩኅ መልአክ ሆይ ሰማያዊ እርግብ አንተ ነህና ከኃጢአት በረሃ ህጎይ መጠለያ ይሆኑኝ ዘንድ ሁለቱ ክንፎችህን እንደ ድባብ በእኔ ላይ ዘርጋቸው። ለመላእክት ከሚካኤል ሆይ በየስማቸው በየአንጻራቸው ጸንተው ለሚገኙ ለመልክህ ባህርያት ሰላም እልሃለሁ። ብርሃናዊ መልአክ ሆይ በልብስ ብርሃን የተጌጥክ የተሸለምክ እንደመሆንህ በዘመኑ ሁሉ ወዳጅነትህ እጅግ ጠቃሚ ነው። የወዳጅን ኃጢአት ለማስተሰረይ የታመንክ የነፍስ ወዳጅ ነህና። ለመልክአከ በአምኖ ሚካኤል ሆይ ለእግዚአብሔር በመስገድና ከፍ ባለ ድምፅ በማመስገን ለመልክህ ሰላም እልሃለሁ። የምሕረት አማላጅ ሆይ ቸርነት የዋህነት ልማድህ ነውና ጠላት በመንገድ ሸምቆ እንዳያስደነግጠኝ ሰይፍን መዘህ ትገለጥና በእርግጎ ገደል ይግባ። ለመልክአከ ሚካኤል ሆይ በአራቱ ማዕረግ ንሆተ እንደተመለከት ነው በአይን ታይቶ ለማይመረመር መልክህ ሰላም እልሃለሁ። የጎሆ ሚካኤል ሆይ በየዋህነትህ በንጹህ ጠባይህ የማርያም ወንድም ተብለሃልና በአምሳለ ክንፍ እርግብ በተመሰሉ ክንፎችህ አቅፈህ ከሞት ወደ ሕይወት ጎዳና ምራኝ። አመሃ ሰላም አቀረብኩ። ሚካኤል ሆይ ለእያንዳንዱ በየክፍሉ ለተነገሩ መልኮች ሁሉ የምስጋና እጅ መንሻን አቀርባለሁ። ልዑሉ መልአክ ሆይ እግዚአብሔር ኃይሉን የሚገልጽብህ ኃይል መልአክ ነህና የምስጋናዬን እጅ መንሻ ተቀብለህ ከላይ ከኢየሩሳሌም ሰማያዊ የጸሎቴን ዋጋ እጥፍ ድርብ አድርገህ ላክልኝ። ኦ ሚካኤል አማላጃችን ሚካኤል ሆይ ፈጥኖ ደራሻችን ሚካኤል ሆይ የጌታን ዙፋን ከሚያጥኑ ሱራፊል ካህናት አንዱ ሰማያዊ ካህን አንተ ነህ እኮ።
የሰማያውያን ሊቃነ መላእክት ሁሉ አንተ አለቃቸው ነህ እኮ። ይልቁንም የልዑላንም ልዑል አንተ ነህና በጠራሁ ጊዜ ሁሉ በይቅርታና በቸርነት ድረስልኝ፣ አትራቀኝ። ሰላም ለከ ሚካኤል፣ የተጨነቀውን የተጨቆነውን ነጻ የምታወጣው መልአክ ሆይ ሰላም ላንተ ይሁን። ሰራተኛው ሰርቶ እንዲበላ ውሎ እንዲገባ የምትጠብቀው ሚካኤል ሆይ ሰላም ላንተ ይሁን። ችግረኞችን ለመርዳት ከልዑል ዘንድ የምትላክ ሚካኤል ሆይ ሰላም ላንተ ይሁን። አዳኝነትህን በማመን የለመነህን ሁሉ በክንፍ ረድኤትህ የምትሰውረው ሚካኤል ሆይ ሰላም ላንተ ይሁን። በሐዘን በትካዜ ላይ ወድቆ የሚፍገመገመውን የሚንፈራገጠውን ፈጥነህ ደርሰህ ደግፈህ የምታጽናነው ሚካኤል ሆይ አንገትህን ዘንበል ቀለስ አድርገህ በፈጣሪ ፊት ሰግደህ እኛን ባሪያዎችን በቸርነቱ ይጎበኘን ዘንድ የመናዊት እጁን ዘርግቶ ይባርከን ዘንድ ለምነን አማልድልን ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን አሜን። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝች ዛሬም ለእኔ ተዘርግታ ባጢአት ርቄን እንዳልኳት አስረህኛል በውለታህ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ ጌታዬ ፍቅር እኮ ዓለምን ያስንቃል።